ሳይኖሩ ሌላው ማኖር አይቻልም። እየሞቱ ሌሎችን ማኖር አይቻልም። ኖረህ እንጂ ለመስራት መኖር ምንድን ነው ትርጉሙ? ለሰዎች ብለንስ እራሳችንን መግደል፣ ሌሎችን እያኖርን እየመሰለን እራሳችንን የራሳችንን ነገር መቀነስ ምንድን ነው ትርጉሙ? ትርጉም ያለው ህይወት እንኑር። ትርጉም ያለው ራስን እየጎዱ ራስን እየሰበሩ ለሌላ ሰው እያስቀደሙ ለሌላ ሰው መኖር ምን ይባላል? ከራስ ላይ የራስን የሆነ ነገር እየቀነሱ ለሌላ መስጠት፣ የራስን እድሜ ቀንሰው ለሌላ መስጠት፣ የራስን ጤንነት አንስቶ ለሌላው መለገስ ምን ይባላል? ለሌላ ሰው መኖር የራሳችን የሆነን ነገር መቀነስ የሌለበትን ነገር ከራሳችን፣ ከነፍሳችን፣ ከህይወታችን፣ ከእድሜያችን፣ ከጉልበታችን፣ ከጤንነታችን፣ ከብዙ ነገራችን እየቀነስን ለሌሎች መስጠትን፣ ለሌሎች ከራሳችን አስቀድመን ለሌሎች መቅደም ልክ አይደለም። ይህንን ያለማድረግ ክፋት አይደለም። ይሄንን ያለ ማድረግ ክፉ ሰው አያስብለንም። ከማንም በላይ ለራሳችን ቅድሚያ መስጠት አለብን። ለራሳችን ቅድሚያ፣ ለራሳችን ማስቀደም፣ ለራሳችን ራሳችን መስጠት ያለብን ነገር መስጠት፣ ለመኖር መስራት፣ ነገሮችን ለመኖር ማድረግ። ራሳችንን ስናከብር ነው ሌሎችን የምናከብረው። ራሳችንን ስንወድ ነው ሌሎችን የምንወደው። ለራሳችን ማድረግ ስንችል፣ ለራሳችን መኖር ስንችል ነው ሌሎችን ማኖር ምንችለው። አብዛኞቻችን በስህተት ውስጥ ነው ያለ ነው። ከራሳችን አስቀድም እረኔ ድፍት ያርገኝ እሷ እንደዚህ ትሁን እንጂ፣ እረኔ ድፍት ባልኩኝ እሷ ይሳካላት እንጂ፣ እረኔ እንደዚህ በሆንኩኝ እሱ ይደሰት እንጂ። ሮንግ ፍጹም ስህተት ነው። ውሸታሞች ነን እንደዚህ የምናረግ ከሆነ፣ ወይም ደግሞ ጅሎች ነን። አንድን ሰው ለማኖር መጀመሪያ መኖር መቻል አለብን። ሳይኖሩ ሌላው ማኖር አይቻልም። እየሞቱ ሌሎችን ማኖር አይቻልም። ኖረህ ነው ሌላው ማኖር የምትችለው። አንተ ሳትኖር ሌላውን አኖራለሁ ማለት ውሸት ነው። አብዛኞቻችን ሌሎችን ለማኖር ነው የምንኖረው። እኛ እየሞትን እነሱን እናኖራለን። ሁለት ነገር ነው የምንጎዳው፣ እራሳችንን እየገደልን ሌሎችን ለማኖር መሞከር። ሁለቱንም ገደል ይዞ ይገባል። እኛ የሞትን ቀን እነዛ ሰዎችም ይሞታሉ። አንተ መኖር ስትችል፣ እኔ መኖር ስችል፣ አንቺ መኖር ስትችይ ነው ሌላውን ማኖር የምንችለው። እየኖርን ነው ማኖር፣ እንጂ እየሞትን ለማኖር መሸወድ ነው። አብዛኞቻችን
የምንኖረው ለመስራት ነው። ለምን እንደምንሰራ አናቆ ብቻ ለመስራት እንኖራለን። ለመስራት መኖር አብዛኞቻችን እያረግን ነው። ሳይገባንም ገብቶንም ብቻ ለመስራት ነው የምንኖረው። ለመኖር መስራት ነው። እየኖርክ ሁሉን ነገር ማድረግ፣ እየኖርክ መኖርን አስቀድም። መኖርን ማስቀደም መቻል አለብን። ዥንጉርጉር ሆነን ራሳችንን ጎድተን፣ ሰውነታችንን ጎድተን፣ ማንነታችንን ጎድተን፣ ሁሉ ነገራችንን ጎድተን ለመስራት መፍጨርጨር ለምን? ለመስራት የምንፍጨረጨር ከሆነ ለምን መኖራችንን አናቆምም? ለመስራት ከሆነ የምንሰራው ለምንድን ነው የምንሰራው? የምንሰራው ለመኖር መቻል አለበት። እየኖርን ነው መስራት እንጂ ለመስራት መኖር ምንድን ነው ትርጉሙ? ለሰዎች ብለንስ ራሳችንን መግደል፣ ሌሎችን እያኖርን እየመሰለን ራሳችንን የራሳችንን ነገር መቀነስ ምንድን ነው ትርጉሙ? ትርጉም ያለው ህይወት እንኖር። ትርጉም ያለው ህይወት ስንኖር ለምን እንደምንሰራ ራሳችንን ስንጠይቅ መልስ እናገኛለን። ለምንድን ነው የምንሰራው? ለመኖር ነው። ስለዚህ መልስ አለው። ለመስራት መኖር ግን ትርጉም የለውም። ለመስራት ስንኖር የምንሰራው ምንድን ነው የምናደርግበት? ለመስራት ስንኖር ትርጉም የለውም አይደል? ስለዚህ ራሳችንን እያስቀደምን እየኖርን ትርጉም ያለው ህይወት መቀጠል መቻል አለብን። ተሸውደንም በማወቅም ባለማወቅም እንደዚህ አይነት ስህተት ውስጥ ቆይተናል። ራሳችንን መጠየቅ መቻል አለብን። ምን እያረግን ነው? ምን እየሰራን ነው? በተለይ አረብ ሀገር የምትኖሩ በተለይ አረብ ሀገር ምንሰራ ሰዎች የሰራም አብዛኛውን አረብ ሀገር የሚኖሩ ሰዎች ለመስራት ነው የሚኖሩት። አብዛኞቹ ለመስራት ነው የሚኖሩት። ከዛ ሲቀጥል ሌሎችን ለማኖር ነው የሚኖሩት። ራሳቸውን እየገደሉ ሌሎችን ለማኖር ነው ጥረታቸው። እኛ ቆመን ነው ሌሎችን ማቆም የምንችለው። እኛ ኖረን ነው ሌሎችን ማኖር የምንችለው። ስለዚህ ከስህተታችን መታረም መቻል አለብን። መጀመሪያ እንኑር። መጀመሪያ ራሳችንን እናስቀድም። ወዳችኋለሁ። መልካም ጊዜ ይሁንላችሁ። በያላችሁበት ሰላማችሁ ብዝት ይበል። ቻው።